ኮቪድ-19ን የሚያስከትለው ኮሮና ቫይረስ መነሻው በቻይና ውሃን ከተማ ነው። ኮቪድ-19 በዋናነት የሚተላለፈው በሽታው ከያዘው ሰው የሚወጣውን እርጥበታማ አየር ወደ ውስጣችን በሚገባበት ጊዜ ነው። ብዙ ሰዎች በቫይረሱ ከተያዙ በኋላ ምልክቶችን ያሳያሉ። ከነዚህም ውስጥ የጉሮሮ ህመም፣ ራስ ምታት፣ ትኩሳት፣ ደረቅ ሳል፣ የትንፋሽ መቆራረጥና የድካም ስሜት ይጠቀሳሉ። ነገር ግን አንዳንድ በቫይረሱ የተጠቁ ሰዎች ለከፋ የሳምባ ኢንፌክሽን ይጋለጣሉ። በሳምባዎቻችን ውስጥ ያሉ ትናንሽ የአየር ከረጢቶች የደም ሴሎቻችን ውስጥ ኦክሲጅንን ይጨምራሉ። ከዚያም ይህ ኦክሲጅን ወደ ሁሉም የአካል ክፍሎችና ህብረ ህዋሳት ይወሰዳል። ኮሮና ቫይረስ ወደ ሴል በሚገባበት ጊዜ በሴሎቻችን ውስጥ ይራባል። የሰውነታችን በሽታ የመከላከያ ስርዓት ቫይረሱን ለማጥፋት ስለሚሞክር በሳምባዎቻችን ውስጥ ፈሳሽ መከማቸት ይጀምራል። ይሄም ወደ ሰውነት ውስጥ የሚገባ ኦክሲጅንን ስለሚቀንስ የሰውነት ክፍሎቻችን ይጎዳሉ፣ ብሎም ሞትን ሊያስከትል ይችላል። አዛውንቶችና የጤና ችግር ያለባቸው ሰዎች በቫይረሱ ከተጠቁ የመጎዳት እድላቸው በጣም ከፍተኛ ነው። አንድ ሰው በበሽታው ከተያዘ በኋላ ምንም ምልክቶች ሳያሳይ ቫይረሱን ለሌሎች በቀላሉ ሊያስተላልፍ ይችላል። በውሃን ቻይና ውስጥ የተነሳው ይህ ቫይረስ አሁን በዓለም ዙሪያ ተሰራጭቷል።